ወደ ኮሎኔል መኮንን ተመልሻለሁ። እስቲ ስንመለከተው አሁን ለምሳሌ ሻለቃ ይቻዋል የሰጠው መግለጫ ማለትም ማብራሪያ ለውጦችን አሳይቷል። ለምሳሌ በኢየሩሳሌም አካባቢ እንደ ልብ ጸሎት ማድረስ የሚቻለው ሁኔታ መቀነስ አለባችሁ የግዴታ እስከ 300 ተብሏል። ይህ ሁኔታ የሚያሳየው በአሁኑ ወቅት የተፈጠሩ ስጋቶች አሉ ማለት ነው ኮሎኔል? በትክክል እያየን ነው። ባለፈው ሳምንት እንዳልኩህ የሂዝባላ ቴሮሪስቶች የሚናቁ አይደለም፣ አቅምም ጉልበትም አላቸው። ስለዚህ ከጊዜ ጊዜ ነገሮች ይለዋወጣሉ። ተኝተው የነበሩ ቴሮሪስቶችም ተነስተው በተለይ በሂዝባላ በኩል ዛሬ ጠዋት እየተኮሱት አለ። ዛሬ ጠዋት 3 ተኩሰው ነበር። ያው ጉዳት አላደረሰው እንግዲህ ያው ካንድ ሰው ነው። 1-3 ሰዎች በዚህ በሮሽ አይን አካባቢ ቆስለዋል የሚል ነገር አለ። ከዛ በለቀ ግን በተረፈ ግን በአሁኑ ሰዓት የደጀኑ ጦር ኃይል እንደሚያስተላልፈው ነገሮችን ቀደም ብለን መዘጋጀት አለብን ነው የሚለው። ስለዚህ እስራኤል በአሁኑ ሰዓት ትልቅ ፈተና ላይ ናት። በሰባቱም ዘርፍ ውጊያ ጀምራለች፣ እየተዋጋች ነው። ሰባቱ እነማን ናቸው ካልከኝ፣ መጀመሪያ ያው ሊባኖን ሂዝባላ ነው። ከዚያ አዛ የሚመጣም አለ። ይሁዳ በሾምሮን ዛሬ ጀኒንና የተመሳሰሉት ብዙ ቴሮሪስቶች አሉ። ኢራቅ፣ ቴማን ወይም ሁቲ የምንላቸው፣ ሱሪያና እንግዲህ ዋናው የቴሮሪስቶች አደራጅና አሰልጣኝ ኢራን ነው ማለት ነው። እነዚህ ሰባት ሀገራት በአሁኑ ሰዓት የነስራላን መሞት የሚያዝኑበት፣ ግማሾቹ የሶስት ቀን ሀዘን፣ ግማሾቹ የአምስት ቀን ሀዘን ያደረጉበት። እነዚህ ከሰላሳ አመት በላይ ያደራጃቸው፣ ደሞዝ የሰጣቸው፣ ትምህርት የተከፈተላቸው፣ ተቋም ያስተካከለላቸው ይህን ያህል ቴሮሪስት ሲሞት ለሂዝባላ ጉዳት ብቻ ሳይሆን እሱን የሚደግፉ ሺዎች በኢራቅ፣ በሱሪያ፣ በቴማን የኢራን ተላላኪዎች በሙሉ በጣም ተቸግረው እስራኤልን ለመጉዳት የሚያደርጉት ጥረት የለም። ስለዚህ እንደምታውቀው ከዛሬ 3 ሳምንት በኋላ ካቢኔታችን ወይም መንግስት በወሰነው መሰረት የአዛው እንዳለ ሆኖ ወደ ሰሜኑ በኩል ትልቅ ኢላማ ይዤ ወጥቻለሁ ባለው መሰረት እንደምታየው ለ3 ሳምንት ያህል ደረጃ በደረጃ መስፈርት አስቀምጦ መጀመሪያ ማድረግ ያለብኝ ከእኔ ድንበር የተቀመጡ ሚሳኤሎችን ማውደም አለብኝ፣ ከዛ ቀደም ብዬ ደግሞ መንደሮችን ማስለቀቅ አለብኝና ከዚያ ያሉት መጋዘንና ከባድ ተወራሪዎችን መቀማት አለብኝ። ከዛ ያው እንደምታውቀው የቪፐሩ ሁኔታ አለ፣ ከቪፐሩ የሞቶሮላ አለ። ከዛም እንደምታውቀው ሊባኖስ ላይ በተደረገው ዳኺያ በሚባለው ቦታ በየቀኑ ያለውን ድብደባና የምንቀማቸውን የጦር መኮንኖች፣ የጦር አዛዦች ታውቃላችሁ። ስለዚህ ዋናው ኢላማ የእኛም በአሁን ሰዓት የተፈናቀሉ ወገኖቻችን በሰሜን በኩል ማስመለስ እንጂ ሊባኖንን ወሮ ወይም እንትን አድርጎ ማስቀመጥ አይደለም። ስለዚህ ይቀጥላል ይሄ ጦርነት። በአሁኑ ሰዓት ትግረኛው ገብቷል። እንግዲህ ቀደም ሲል እንዳልኩት እኛ የደገስንላቸውን እናውቃለን፣ ለ3 ሳምንት ያህል አሳይተናል። እነሱ ደግሞ የደገሱልን ለመመርመር ሲባል ለ3 ሳምንት ያህል ልዩ ኃይሎች በሊባኖን ሰፈር ገብተው ዋሻዎችን፣ ጉድጓዶችን ፈትሸው ወጥቷል። አሁን ደግሞ እግረኛው ገብቶ እንግዲህ ወገኖቻችን የሚመለሱበትን ዘዬና መንገድ እየፈለገ ነው ማለት ነው። ስለዚህ አይቼው ያለው ትልቅ ጥቅም አለው፣ ትልቅ ማስጠንቀቂያ ነው። ሁላችንም ዘብ መቆም አለብን። ጠላቶቻችን የሚፈልጉት ምንድን ነው? አንድ ነገር በልተው ጎዳናቸው፣ አሸንፈናቸዋል ስለሚሉ ይህን እድል መስጠት የለብንም የሚል አቋም ነው ያለኝ። ጋቢ እንግዲህ በመጀመሪያ ጤና ይስጥልኝ ኮሎኔል መኮንን ብያለሁኝ። ከዚህ በመቀጠል በእውነት የእስራኤል መከላከያ ሰራዊት አሁን እንደምንረዳው ከሆነ
ወደ ደቡብ ሊባኖስ በከፊሉ ከእስራኤል ድንበር ወደ ደቡብ ሊባኖስ በገውቷል የሚባል ሁኔታ አለ። መጨረሻው ምን ሊሆን ይችላል? የእስራኤል መከላከያ ሰራዊት ወደ ደቡብ ሊባኖስ ለምሳሌ 1 ኪሎ ሜትር 2 ኪሎ ሜትር ገብቶ ከዚያ ላይ ብቻ አንዳንድ እንቅስቃሴዎችን የሚያደርግ ከሆነ ሂዝበላ ደግሞ ለረጅም ርቀት የበርካታ መሳሪያዎችን ሮኬቶችና ሚሳይሎች አሉት። እስከ ተላቪቭ ድረስ የሚደርስ እንዲሁም እስከ ኤላት የሚደርስ አለው የሚባል ሁኔታ ነው ያለና ከዚያ መግባቱ ምናልባት ሂዝበላ ወደ እስራኤል ሰሜናዊ ክልል እንዳይገባና በእግር እንዳይገባና ጉዳት እንዳያደርስ ጥቅምት 7 በሰሜን በኩል እንዳይፈጸም ሊያደርግ ይችላል። ከዚያ ውጭ ግን ምን አይነት ዓላማ ሊኖረው ይችላል? እንግዲህ ጋሽ እንደጠየቀው ቀደም ሲል እንዳልኩት ነው፣ እኛ የደገስንላቸውን እያደረገ ነው። እነሱ ደግሞ የደገሱልን ሊሆን ይችላል። የማናውቀው የተሰወሩ ነገሮች ስለሚኖሩ ጋቢ እዚህ ላይ በአሁኑ ሰዓት ትግረኛውም የገባው እንግዲህ ሜቱላ አካባቢ ከምትገኝ ትንሽ የእነሱ ሰፈር የሂዝባላ ሰፈር ኪሌ ካሌ ከምትባለው እና በዛ አካባቢ ውስጥ ካሉት ሰፈሮች ነው የገባል። ቢበዛ ግን እስከ 10 ኪሎ ሜትር እንጂ ከዛ በላይ በአሁኑ ሰዓት መንግስት የሚፈቀድ አይመስለኝም። ግን ያን ቦታ ለማጥራትና ወገኖቻችን ለማስመለስ አንደኛ ዋሻዎች መፈተሽ አለባቸው፣ ሁለተኛ እኛ ደግሞ የምናደርገው ስራዎች ሊኖሩ ይችላሉ በዚህ አውታር የማልነገራቸው። ስለዚህ ያንን ለማድረግ ሲባል በእግረኛው መግባት ነበረበት። ግን ከአስር ኪሎ ሜትር በላይ ዘሎ የሚገባም አይመስለኝም። በተለይ በጺዶን በሌሎች በነባትያ የሚገባም አይመስለኝም። ምክንያቱም ነባትያና ጺዶንን እኛው ራሳችን ተራራኝ ላይ ሁነን መቆጣጠር እንችላለን። ይህ ኪሊያ ካሊያ የሚባለው ሰፈር ግን እኛን የሚቆጣጠርበት ደረጃ ስላለ፣ በተለይ ሜቱላን የሚቆጣጠርበት ደረጃ ስላለ እነሱን ለማራቅ ሲባል ገብቶ እነሱን ማራቅ አለ፣ ወገኖቻችን በሰላም ማስፈለግ አለ። እኛ ሊባኖንን ወርሰን ወይም ኮሎናይዝ አድርገን መቀመጥ አንፈልግም። ግን ይህ እድል የሚፈጥረው የሊባኖስ ህዝብ ወዳጁ የሰላምተኛው ህዝብ፣ የሊባኖን መንግስት፣ የሊባኖን ጦር ኃይል ምናልባት ይህን እኛ ያገባደድለት ስራ አይቶ ውስጥ ስራ ካለ መልካም። ግን ሂዝባላ እንደ መንግስት በሊባኖን አገር ላይ እንደ ልዩ መንግስት ሆኖ ራሱን ከመንግስት ለይቶ ብዙ ሺዎችን ስላጠራቀመና ብዙ ወታደሮችን ስላደራጀ ምንም እንኳ ወታደሮቹን ከሞላ ጎደል ጎድተናል ብንልም ምንም እንኳ መሳሪያዎችን ከሞላ ጎደል ጎድተናል ብንልም አሁንም ይህ ድርጅት ይህ ተቋም ለ20 ዓመት ያከማቸው መሳሪያ ስለሚኖር ህብረተሰቡ መጠንቀቅ አለበት። ይህን እድል ደግሞ መስጠት የለብንም። ስለዚህ እኛ ይህን ድርጊት ያደረግነው ወደን ሳይሆን ተገደን ነው። መከላከያንም የሚያደርገው ቀደም ሲል እንዳልኩት ደረጃ በደረጃ መስፈርት በመስፈርት የሚደረጉትን በቅደም ተከተል አድርጎ እንደታዘዘው ያንን ነገር ለማድረግ ሲባል እግረኛው በአሁኑ ሰዓት ከትላንትና ሌሊት በኋላ ገብቷል። እንግዲህ ያንን ፈታትሾ በቅርብ ቀን ደግሞ ስራውን ሰርቶ የሚወጣ ይሆናል። ግን በዛ አካባቢ ወገኖቻችን እስካልተመለሱ እስከዚህ አመት መጨረሻ ላይ እስካልተመለሱ ምናልባት መልሰን የምገባበት ደረጃ ሊፈጠር ይችላል ማለት ነው፣ ጉዳይ ሊሆን ይችላል ማለት ነው። ግን በአሁኑ ሰዓት መንግስት ያስቀመጠው እስከዚህ አመት መጨረሻ ላይ ወገኖቻችን የማስመለስ ራዕይና ኢላማ ሆኖ ተቀምጧል። ይህን ለማድረግ ደግሞ እግረኛው መግባት ነበረበት። አንዳንድ ነገሮችን አጥምዶም መሳሪያዎችንም ካሜራዎችን ማስቀመጥ ስላለበት በቀላሉ መቆጣጠር ሲባል ነው እንጂ እኛ ሊባኖን ትተነው ስለወጣነ በህገ መሰረቱ መሰረት የዓለም ይሄ የተባበሩት መንግስታት ትእዛዝ እንደሰጠው መሰረት 1701 እስከ ሊታኒ እንዲርቅና ሌላ ልዩ ኃይል ወይም በሊባኖን የሚታዘዝ ኃይል ያንን ቦታ ይዞት በመንግስትና በዓለም መንግስታት ላይ ድርድር ተደርጎ ሰላም የሚፈጠርበትን ነው የምንፈልግ ማለት ነው። ይህን እስካልኩ በኋላ ደግሞ እንግዲህ ይሄ በእኔ አመለካከት ነው። እኔ ደግሞ እስካሁን ብዙ አልተናገርኳቸው የማውቃቸው ሊኖሩ ይችላሉ። ለወደፊትም የምናየው ይሆናል ማለት ነው። አሎ አሎ
አቶ ሽሎሞ መኮን ኮሎኔል መኮንን አቶ ሽሎሞ ጥያቄ ነው ጥያቄ ያለው አቶ ሽሎሞ አሎ ጤና ይስጥልን ኮሎኔል መኮንን ተስፋ እንደምን አለ ጤና ይስጥልን ሽሎሞ ሞላ ጓደኛ እንደምን አለ አሎ አሎ እኔ እንኳን ልጠይቅህ የፈለግኩት የመንግስት ለምሳሌ ሐማስን በተመለከተ በሰባት ቀን አስረኛው ወር ካጋጠመን ውድቀት በመነሳት በግልጽና ብሁር በሆነ መንገድ ሐማስን ማጥፋት አለብን፣ ሐማስ አዛን እንዳይገዛ ማድረግ አለብን፣ ሐማስን የጦር መሳሪያ እናስፈታለን ብሎ መንግስት ውሳኔ ወስኗል። ሂዝበላን በተመለከተ ግን መንግስት ሂዝበላን ጦሩን እናስፈታዋለን አላለም። ሂዝበላ ከሊታኒ ወደ ታች የሱ ታጣቂዎች እንዳይመጡና የኛ የቤታ ሀገራቸው ላይ ስደተኛ የሆኑ ሰዎች ወደ ቤት እንዲመለሱ እናደርጋለን ነው። አሁን በተደረገው ወታደራዊ ዘመቻ በተለይ አንዳንድ መረጃዎች እንደሚሉት ከሆነ 140 ሺህ ተምዘግዛጊ መሳሪያዎች ከነበራቸው ሂዝበላዎች ወደ 90% የሚሆኑ ተመትቷል፣ ወድሟል። በዛም ምክንያት የሚተኩሷቸው ሚሳይሎች በቀን 3000 የመተኮስ አቅም ያላቸው አሁን ግን መተኮስ አልቻሉም። የዋና ዋና ሰራተኞቻቸው ተጎድተዋል። በቢፐሩም በቶኪቶኪውም በተለያዩ መንገዶችም የሂዝበላ ወታደራዊ አገዛዝ ስርዓት በሙሉ ተብሏልና ይህ ከሆነ ለምን ነው አንዴና ለመጨረሻ እስራኤል መንግስትም ሆነ ወታደራዊ አካሉ ሂዝበላን የጦሩን ማስፈታት አለብን ብሎ ካስፈታ በኋላ በአጋጣሚ ሊባኖስም ነጻነቷን ታገኛለች፣ ከዛ እስራኤል ወደ ኢራን ፊቷን ለማዞር ደግሞ በጣም ይቀላታል። ካልሆነ እንደገና ተመልሶ ሂዝበላ ራሱን አጠናክሮ ሊቀርብ አይችልም ወይና አደጋው ምንጊዜም ቢሆን በየተወሰነው ዓመት አሁንም ቢሆን ከሂዝበላ ጋር እንደተዋጋልን ኖር ነው ማለት ነው። ጥሩ ጥያቄ ነው። ወደ አዛው ልመለስና አዛ ሶስት ኢላማዎች ነበሩን። አንደኛ የሐማስን ዋሻዎች እና መሳሪያዎች መቀማት ነበር፣ በዚህ በኩል ተሳክቶልናል። ሁለተኛ የታገቱ ሰዎችንና የሲንዋር የሚባል የሲንዋር ተባባሪዎችና ሐማስ የሚባል ድርጅት እንዳይኖር ነው። የሐማስ ድርጅት እንዳይኖር በጣም አዳክመነዋል። የታገቱ ወገኖቻችን አልተመለሱም። በሰሜኑ በኩል ግን ትክክል ነው፣ ሂዝባላን እናጠፋለን የሚል ኢላማ ይዞ አልወጣም መንግስት። ያም የሆነበት ምክንያት እንግዲህ አንድ አገር ሉዓላዊት አገር እንደ ሊባኖስ ያለች እኛ የእኛን ስራ እንሰራለን፣ የሊባኖን መንግስትና የሊባኖን ወታደር ደግሞ የራሱን ስራ የስራ ብለን ነው። ለጠየቀኝ ጥያቄ ግን በአዛ በኩል በእኛ በኩል በመንግስት በኩል በሀገር በኩል በመከላከያ በኩል ትልልቅ ስህተቶች ነበሩ። ለምሳሌ በአዛ በኩል እንደ ፊኛ ብለው መጀመሪያ ፊኛ ብለው ወደ አዛ አካባቢ ወደሚገኙ ሰፈሮቻችን ሰደዱ። ይሄ መብት ነው ተብሎ ተቀመጠ። ከዛ በኋላ እሳት ሰደዱ። ይሄም መብት ነው ብለን ተውናቸው። ከዛ በኋላ ደንጊያና መሳሪያ ይዘው ሲቀርቡ በመንግስት በኩልም ወይም በመከላከያ በኩል ያለው የጠበቃ ኃይል የራሱ የሆነ ፍርድ ቤት አለው፣ የራሱ የሆነ ጠበቃ ኃይል ስላለው ይሄም መብታቸው ነው ስላለ፣ በሊባኖስ በኩልም ድንኳን ሲተክሉ ይሄም መብታቸው ነው ብለው የተወው ህገ መሰረት በአሁኑ ሰዓት ከሰባት ቀን ወዲህ የሚኖር መስሎ አይታይም። እነዚህ ነገሮች ከአሁን በኋላ አንድም ነገር ቢተኮስ መልሰን መተኮስና ማውደም እንጂ አንድ ድንኳን ቢተከል አይ መብታቸው ነው ብለን ከተውናቸው እድል ስለሚኖራቸው የዚህ እድል መስጠት የለብንም የሚል አቋም ያለ። ለዛም ነው በአሁኑ ሰዓት ክፋር ኪሌ ገብቶ ወታደራችን የሚፈትሸው። ከዛ በኋላ ከእንግዲህ በኋላ ከዛ አካባቢ እንዲያው ምንም አይነት ድንኳንም አይተከልም፣ ምንም አይነት መሳሪያም ሊተኮስ አይችልም። ስለዚህ ይህ እድል ከተፈጠረ እኛ የሊባኖን የሂዝባላ መኖር ሂዝባላን አዳክመነዋል። ሂዝባላም ከአሁን በኋላ ከተኮሰ ቀደም ሲል እንደነገርኳችሁ ሁሉም በእስራኤል እጅ ስለሆነ ቢያናገር በቀላሉ ማውደም እንደምታዩት ነው። ማንኛውም የሚንቀሳቀስ እየተጎዳ ነው፣ እየተመታ ነው። ጠቅላላ ባለ ሁኔታ የስለላው ድርጅት ትክክል ስራ እየሰራ ነው ማለት እችላለሁ። የስለላው ድርጅት ሞሳድ ብቻ ሳይሆን የመከላከያ ኢንቴሊጀንት ክፍልም ትክክል ስራ እየሰራ ስለሆነ ከአዛ ለወጥ ባለ ሁኔታ የሊባኖስ ጉዳይ በሊባኖሶች ይወሰን እንጂ የሊባኖስ መንግስት ይህን ኃላፊነት ወስዶ የዓለም መንግስታትም አሁን ከዚህ ላይ ነው ተጽዕኖ እያደረጉ ያሉት። ስለዚህ እኛ አስቀድመን ሂዝባላን እናወድማለን ብንል ምናልባት ኢላማችን ለማሳካት ስለሚከብድ
ይሄን አይነት ኢላማ ወገኖቻችን እናስፈልጋለን የሚለው ለኛም ክብር ይሰጠናል ራሳችን ደግሞ ለመከላከል የሚረዳናል የሚል አቋም ነው ያለኝ። ይሄን መሆን ያለበት ነው። ኮሎኔል መኮንን ተስፋ በጣም በጣም አመሰግናለሁ። ሸናቶቫ ሸናቶቫ ለአንተም በተለይ ለእስራኤል ህዝብ ከዚህ አብራክ ለወጣው ደግሞ በሙሉ ለኢትዮጵያውያኖች ለትውልድ ለኢትዮጵያውያኖች መልካም አመት ይሁንልን፣ ሰላም አመት ይሁንልን፣ የታገቱ ወገኖቻችን በሰላም ይመለሱልን። ይሄ ሁላችንም ጸሎት አለበት። በዚህ የተነሳ ደግሞ ሁላችንም ሰከን ባለ ሁኔታ ነገሩን ማየት አለብን። ቸኮል ማለት የለብንም። ሁሉንም በስነ ስርዓትና በደረጃ ብናየው እንግዲህ መዝፈንም አያስፈልግብንም ማዘንም አያስፈልግንም። በአሁኑ ሰዓት መልካም አመት ያድርግ ያምጣልን። ጦርነታችን እንደቀጠለ ነው። ወገኖቻችን የታገቱ ወገኖች እስካልተመለሱና የተፈናቀሉ ወገኖቻችን እስካልተመለሱ ድረስ ይህን ጦርነት አሸንፈናል ብለን በሰላም የምንተኛበት የለም። ሁላችን ዘብ መቆም አለብን የሚል አቋም ነው ያለኝ። አመሰግናለሁ። ደህና ቆዩልኝ። አመሰግናለሁ ኮሎኔል።